ሰላም ጤና ይስጥልን የተከበራችሁ ቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ዩቲዩበሮች ዩቲዩብ 15 ደቂቃ በላይ የሆነ ቪዲዮ አፕሎድ በመታደርጉ ጊዜ አፕሎድ አላደርግም ወይም ደግሞ አፕሎድ እንድታደርጉ ፈቃደኛ ካልሆነ ቻናላችሁ ወይም ደግሞ ዩቲዩባችሁ እንዴት ማስተካከል እንደምትችሉ እናያለን ማለት ነው። በመጀመሪያ ወደ ዩቲዩባችሁ ትገባላችሁ። ወደ ዩቲዩባችሁ ከገባችሁ በኋላ እዚች ጋር የዩቲዩባችሁ አይከን አለች ማለት ነው። እቺን ክሊክ ስታደርጓት your channel የሚላለ your channel የሚለውን ክሊክ ታደርጉታላችሁ። your channel የሚለውን ክሊክ አደረጋችሁ በኋላ ወደ እናንተ ቻናል ይገባል ማለት ነው። ስለዚህ የአንድ ጓደኛዬ ቻናል ነው ይሄ ቻናል። ስለዚህ ቪዲዮ ከ4 ደቂቃ ከ15 ደቂቃ በላይ ቪዲዮ አፕሎድ አላስደረገኝ አለ። እንዲሁም ደግሞ ላይቭ በማስተላለፍበት ጊዜ ያስቸግረኛል ነው የሚለው። ስለዚህ እንዴት ማስተካከል እንደሚችል እናያለን ማለት ነው። ይሄን ካየን በኋላ ወደ ቻናሉ ከገባን በኋላ ከስተማይዝ ቻናል የሚለውን ክሊክ ያደርጉ። ከስተማይዝ ቻናል የሚለውን ክሊክ እንዳደረግነው ከስተማ ቻናል ከስተማይዜሽን የሚል ዊዛርድ ይከፈታል ማለት ነው። ይሄ ዊዛርድ እንደተከፈተ ቀጥታ እዚች ጋር በግራ በኩል ሴቲንግ ጋር ነው የምንገባው። ሴቲንግን ክሊክ እናደርጋለን ማለት ነው። የዩቲዩባችን ሴቲንግ ክሊክ አደረግነው በኋላ እዚህ ጋር ጀነራል ቻናል አፕሎድ ዲፎልትስ ፐርሚሽን የሚሉ ነገሮች አሉ። ከዚህ ውስጥ ቻናል የሚለውን ክሊክ እናደርጋለን። ቻናል የሚለውን ክሊክ አደረግን በኋላ እነዚህ ዊዛርዶች ይከፈታሉ። ቤዚክ ኢንፎርሜሽን አድቫንስ ሴት የሚሉ ነገሮች ይከፈታሉ ማለት ነው። ስለዚህ ከዚህ ውስጥ ፊቸር የሚለውን ክሊክ እናደርገውና ዲፎልት ፊቸርስ የሚለው ኢኔብልድ ሆኗል ማለት ነው። ፊቸር ዛት ኮር ፎን ቨሪፊኬሽን የሚላል። ፎን ቨሪፊኬሽን የሚለውን ስልካችንን እናስገብተን ቨሪፋይ ማድረግ አለብን ማለት ነው። ስለዚህ እዚህ ጋር ዳውን አሮ አለች። እዚህ ጋር ዳውን አሮ አን ክሊክ ስናደርጋት ወደ ታች ጎተ ስናረገው ቨሪፊኬሽን አለማድረጋችን ምን ምን እንደሚያስቸግረን እዚህ ጋር እናያለን ማለት ነው። ለምሳሌ ቪዲዮ ሎንገር ዛን 15 ሚኒትስ፣ ስለዚህ ከ15 ደቂቃ በላይ የሆነ አፕሎድ እንድናደርግ አይፈቅድም ማለት ነው። ሌላው ካስተማይ ቴምበርን ማድረግ እንችላለን፣ ላይቭ ስትሪም ማድረግ እንችላለን፣ አፕሊኬሽን አይዲ ክሌምን ማድረግ እንችላለን ማለት ነው። ስለዚህ ከ15 ደቂቃ በላይ የሆኑ ቪዲዮዎችን አፕሎድ እንድናደርግ እዚህ ጋር ቬሪፋይ ፎን ነምበር የሚለውን ማስተካከል አለብን ማለት ነው። ቬሪፋይ ሳናደርግ ለምሳሌ ከስልካችንን ቬሪፋይ ሳናደርግ ከ15 ደቂቃ በታች የሆነ ቪዲዮ አፕሎድ ማድረግ እንችላለን። ከ15 ደቂቃ በላይ የሆነ እስከ 3 ሰዓት እስከ 4 ሰዓት የሚፈጅ ቪዲዮ አፕሎድ ለማድረግ ግን ስልካችንን ቬሪፋይ ማድረግ አለብን ማለት ነው። ቬሪፋይ በመናደርግ ጊዜ ስልካችንን አስገብተን ወደ ስልካችን ኮድ ይላክልናል ማለት ነው። ሌላው ስልካችንን ቬሪፋይ ማድረጋችን ለምን ይጠቅማል? ዩቲዩባችን እንዳይሰረቅና በሌሎቹ አክሰስ እንዳይደረግ ይረዳናል ማለት ነው። ስለዚህ ቬሪፋይ ለማድረግ እዚች ጋር ቬሪፋይ ፎን ነምበርስ የሚለውን ክሊክ እናደርጋለን። ክሊክ እንዳደረግነው ይሄ ይከፈታል ማለት ነው። ፎን ቬሪፊኬሽን ስቴፕ 1 እና ስቴፕ 2 የሚሉ ይከፈታሉ ማለት ነው። ስለዚህ እዚህ ጋር ሴሌክት ዮር ካንትሪ ኢትዮጵያ ስለሆነ የዚህ ቪዲዮ ስልካችን ኢትዮጵያ የሚለውን እንመርጥለታለን። እዚህ ጋር ኢቤት እንገባና ኢትዮጵያ የሚላለ ኢትዮጵያን እንመጣለን ማለት ነው። ኢትዮጵያ ከሚለውን ከበረት በኋላ እዚህ ጋር ስልካችንን እናስገባለን። ስለዚህ ስልካችን የዚህን ዩቲዩብ የደም የዚህን የጓደኛዬን ዩቲዩብ ስልክ አስገባው ማለት ነው። ስለዚህ ጌት ኮድ የሚለውን ክሊክ አደርጋለሁ ማለት ነው። ከዚህ ጋር በስልኬ 6 ዲጂት ኮድ በስልኩ ይልክለታል ማለት ነው። ያንን ኮድ እዚህ ጋር አስገባለሁ ማለት ነው። በስልኬ የተላከውን ቬሪፊኬሽን ኮድ አስገባለሁ ማለት ነው። ከዚህ ጋር ካስገባው በኋላ 6 ዲጂት ኮድ ካስገባው በኋላ ሰብሚት ሚለውን ክሊክ አድርገዋለሁ ማለት ነው። ስለዚህ በሚገባ ቬሪፋይድ ሆኗል ማለት ነው። ስልካችን ቬሪፋይድ ሆኗል ማለት ነው። ይሄ ቬሪፋይድ ከሆነ በኋላ ቀጥታ ከዚህ ጋር ቼክ ማድረግ እንችላለን። ከዚህ ጋር ቬሪፋይ መሆኑን ቼክ እናደርጋለን። ይሄው እዚህ ጋር ቬሪፋይ ፎን ነምበር የሚል ቬሪፋይ ሆኗል ማለት ነው። ስለዚህ ቻናላችን ከ15 ደቂቃ በላይ የሆነ ቪዲዮ አፕሎድ ማድረግ እንችላለን ማለት ነው። ስለዚህ የዚህ ዩቲዩብ ባለቤት ጓደኛዬ ከ15 ደቂቃ በላይ የሆነ ቪዲዮ አፕሎድ በሚያደርግ ጊዜ አስቸግሮት ነበረ። ስለዚህ ቬሪፋይ አድርጎታል ማለት ነው። ስልካችንም ቬሪፋይ ሆኗል ማለት ነው። ቬሪፋይ ስለሆነ ከ15 ደቂቃ በላይ የሆነ ቪዲዮ አፕሎድ ማድረግ ይችላል፣ እንዲሁም ላይቭ ስትሪም ማድረግ ይችላል ማለት ነው። ተፈቅዶለታል ማለት ነው። በዚህ መሰረት የእናንተንም ቬሪፋይ በማድረግ ከ15 ደቂቃ በላይ እምቢ ካላችሁ ቪዲዮ አፕሎድ አላደርግም ካለ ይሄንን በማስተካከል
ቬሪፋይ ካረጋችሁት በኋላ ከ15 ደቂቃ በላይ የሆነ ቪዲዮ አፕሎድ በማድረግ መሞከር ትችላላችሁ። አፕሎድ ያደርግላችኋል ማለት ነው። የተከበራችሁ ቻናላችን ቤተሰቦች ቪዲዮ ከተመቻችሁ ላይክ፣ ከወደዳችሁ ደግሞ ሼር በማድረግ ለጓደኞቻችሁ አጋሩ። ሐሳብ አስተያየት ካላችሁ የቪዲዮ ግርጌ ቦክስ ላይ ኮመንታችሁን አስቀምጡልን። ቤተሰብ ሁናችሁ አብራችሁን ለመቀጠል ሰብስክራይብ የሚለው መደብ በመጫን ቤተሰብ ሁኑ። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።